በቃ በእናንተ እርዳታና በፈጣሪ ፍቃድ የሙቀው ትዳር ተመልሷል። ከማንም በላይ ፌመስ ናት በአሁኑ ሰዓት ኢትዮጵያ ውስጥ። እገሌ ደብሯል ቢል ደስተኛ ልታው። ሰላም ሰላም ለኢትዮጵያችን ቻናል ቢሰቦች ማን ነው? ሰላም ነው አለ እናናለን በወክል ያለ ይመስገን ፈጣሪ። ቪዲዮን ከመጀመራችን በፊት ሁላችሁንም በጣም ቴንክ ዩ ማለት ፈልጋለሁ። ዳሎል ገበያ ዌብሳይትን ስከፍት ይሄን ያክል ታዋቂ ይሆናል ብዬ አላሰብኩም ነበር። ብዙዎቻችሁ የተጠቀማችሁት ነው። ኢትዮጵያ ውስጥ ትልቁ የኦንላይን ስቶርም ይሆነ ነው። የፈለጋችሁት ንቃ ገዝታችሁ ያላችሁ በድረስ ይመጣላችሁ ነው። ለእናንተ ምላሽ ደስ ይላል። በጣም ቴንክ ዩ። ሌላው ደግሞ መጨረሻ ላይ በለቀቁት ቪዲዮ አንድ ጥያቄ ጠይቂያችሁ ነበር። ይህ በሜካፕ ሌላ ሰው ያስመሰሉት ታዋቂ አርቲስት ማን ነው ብያችሁ ነበር። ኦልሞስት ሁላችሁ መልሱን አግኝታችሁታል። አርቲስት ሚካኤል ታምሬ ነው። ስለዚህ አሁን መልሱን በትክክል ካገኙ ሰዎች ውስጥ አንዱን መርጬ 1000 ብር ሸልማለሁ ማለት ነው። በአጠቃላይ 2574 ሰው ነው ኮሜንት ያደረገው። ከነዚህ ውስጥ አንዱን መርጠን እንግዲህ 1000 ብር ሸልማለን ማለት ነው። ውባለ መንገሻ የምትባል ሰው አሸናፊ ሆናለች። ውባለ መንገሻ ኢንስታግራም ላይ አዋሪኝ፣ 1000 ብርሽን ትራንስፈር አድርጋለሁ። የዛሬ ጥያቄ የሚሆነው ደግሞ ነፍሱን ይማረውና አርቲስት ፍቃዱ ተክለ ማርያም እና ተዋናይት አስቴር አለማየሁ ባልና ሚስት ሆነው የሰሩበት በጣም ተወዳጅ ፊልም አለ፣ አንዱን ጥቀሱ የሚል ነው። ሁላችሁም ተሳተፉ። ወደ ዛሬ ቪዲዮ ስናልፍ ዛሬም ለተለመደው ሰሞኑን ሶሻል ሚዲያ ላይ መነጋገር የሆኑ አዝናኝ፣ አነጋጋሪ፣ አስተማሪ ቪዲዮዎችንና ተጨማሪ መረጃዎችን ይዤላችሁ መጥቻለሁ። ከነዚህ ውስጥ አንዱ እንግዲህ ሰሞኑን መነጋገር የሆነው የማስተዋል ኢንተርቪው ነው። በተጨማሪ ሜላት ነብዩና ሄለን በድሉ በጣም አስቀያሚ ስራ ዩቲዩብ ላይ የተሰራባቸው ነው። ስለዚህ ጉዳይ እንግዲህ ሄለን በድሉ መልሰታለች ምንድነው ያለችው የሚለው እና ያለን የኔን ማስተያየት ሰጣለሁ። አዝናኝ አነጋጋሪ ቪዲዮዎችም እንደተጠበቁ ናቸው። ለዚህ ቻናል አዲስ የሆናችሁ ሰዎች ሰብስክራይብ ማድረጋችሁን በፍጹም እንዳረሱ። ሁላችሁም ደግሞ እንደተለመደው ይሄንን ቪዲዮ ላይክ ዛሬ ለዚህ ቪዲዮ ቢያንስ 4000 ላይክ። ይህ ዳሎል ኢንተርቴንመንት ነው። ሁሌ ቪዲዮችን ጀምረው ምንም በማይጠቅሙ ባስቂ ነገሮች ነው። እኛ ምንፈልገው ገንዘብ ነው ያላችሁ ሰዎች ዛሬ ገንዘብ የምታገኙበትን ሚገርም አማራጭ ይዤላችሁ መጥቻለሁ። ሁላችንም እንደምናውቀው አየሩ ተመቷል። ስለዚህ ሰርታችሁ ጥራችሁ ግራችሁ ገንዘብ ምታገኙበትን መንገድ ያጣችሁ ሰዎች አንደኛ በመንፈሳዊ መልኩ ማግኘት ትችላላችሁ። ልክ እንደዚህ አንተስ ምን ማለት አሁን ምራቂ ይሆናል የተባለ ስለዚህ ሞባይልን አንሽ አይ አማው ጋኒ ደረን ስልክ ይቆላል ላልኩ መሸንቱ ናገር አሁን ነው 5000 ብር ይገባ አሁን 5000 ብር ይገባላል አሁን 10000 ብር ገባል። አሁን ቁጭ ብዬ አሁን ገባል 10000 ብር። አሁን ነው እንዴት ሊሆን ይችላል ብላችሁ አትጠይቁም። ምክንያቱም የመጠየቅ መብት አልተሰጣችሁ። አይ እኔ መንፈሳዊ ነገር አይመቸኝም ጥንቆላ ነው የሚመቸኝ የምትሉ ሰዎችም በጥንቆላ እንዴት ገንዘብ እንደምታገኙ ላሳያችሁ ነው። አሁን በሽቶ ብቻ የአብዛኞቻችሁ ጥያቄ ይሄን ገንዘብ መሳቢያ ሽቶ ተቀብቼ ወጥቼ እንዴት ብር አገኛለሁ የሚለው ነው። እናንተ በትክክል በስነ ስርዓት ጥበቡን ድገሙት፣ ሽቶን ተቀቡት። ሌላው የሌላ ድርሻ ነው። ሽቶ የምትፈልጉ እኔ ጋር ወደ 500 አለ፣ መታችሁ መውሰድ ትችላላችሁ። እሺ ብራዘር፣ ለመልካምነት በጣም አመሰግናለሁ፣ ግን አንድ ጥያቄ አለኝ። 500 ሽቶ ለዛውም ገንዘብ የሚስብ ሽቶ ካለ አንተ ለምን እየተቀባ ገንዘብ አሰራም? ለምን በሚሊየንስ አሰራም? ለምን ትሸጣለህ ሽቶ? ባይ ዘ ወይ ይሄን ነገር ሳይ ምን ትዝ አለኝ፣ ሰሞኑን አንድ ዜና ወጥቶ ነበር እና ኢትዮጵያ ውስጥ ኢሉሚናቲን የሚሉ ሰዎች ፌስቡክ ላይ እንደምታዩት በዛ ብለዋል። የኢሉሚናቲ ገጽ የ666 አባላት ምናምን የሚሉ ፔጆች በዝቷልና ረስማም ምናምን እንዳትሉ ተረጋጉ። እነዚህ ሰዎች የሚያደርጉት ነገር ምንድነው? አባላት እንፈልጋለን ለ666 እና በስድስት ወር ውስጥ በአራት ወር ውስጥ ይህን ያክል ገንዘብ እናስገባላችኋለን፣ 400000 ብር እናስገባላችኋለን፣ 500000 ብር እናስገባላችኋለን ምናምን እያሉ ሰዎችን ያታልላሉ ማለት ነው። ከዛ ምን ቢሆን ጥሩ ነው? በሺዎች የሚቆጠሩ ኢትዮጵያውያን ይህንን ገንዘብ ፈልገው ተመዝግበዋል። አሁን እነዛ ሰዎች ሲጠፉ ምን የሚል ቅሬታ መጣ? ገንዘብ በልተው ጠፉብን ብራዘር። መንግስተ ሰማያት እኮ አይደለም የተባልኩ፣ ወይ ደግሞ የስራ ድርጅት አይደለም የተባልኩ፣ ኢሉሚናቲ ገባለሁ ብለህ እኮ ነው የሄድከው። እና አሁን ተጭበረበርኩኝ ብለህ ስታወራ ትንሽ አይከብድህም? ኧረ ቀልዳችሁን አቁሙ ሲሪየስ። ለነገሩ የኑሮ ውድነቱና የገንዘብ መውደድ ነው ሰውን እንደዚህ እያደረገ ያለው። የዛሬን አያርገውና ከሀያ ከሰላሳ ዓመት በፊት በትንሽ ገንዘብ ሰዎች ስንት ነገር እንደሚሰሩ ተመልከቱ። እና ዮሐና የመብራትን ሴትዮ እንዲከፍሉ ልፈልግ? ራስ ለምትጠቀመው ራስ ብትከፍል ምናል? የራሴን ለመክፈልማ አላንስ፣ ግን አንድ አምፖል ለማበራው በወር 80 ሳንቲም የነበረውን ክፍያ ይታያችሁ። በአንድ ጊዜ አንድ ብር ሲያደርጉብኝ እኔ ልታገስ አልችልም።
ባንዶር አንድ ብር አስቡት። አሁን እኮ አንድ ብር ድንገት መንገር ላይ አንድ ብር ከወደቀብ ያንን ለማንሳት ጎንበስ ብለ አቅምን ከመታባክን ብለ ዝም ብለ ቆኖ ጥለምት ሄዶ ምን ጥቅም አለው አንድ ብር? አሁን እኔ እኮ ወርቀብቄ 50 ብር የሚከፈለኝ የቢሮ ሰራተኛ ነኝ እንጂ ነጋዴ ወር ማገኘው 50 ብር ደሙ ስንት ነገር ያላውሩ አስኪሉ ጥፋስ ድስረሽምኪ ደግሞ ሲቀጥል በየሳምንቱ ከተንጉ ጋር ሲኒማ ቤት መግባት አለ። እዛ ስንገባ ሲራቆ ወይ ማረንቻ ታግዛ ትለኛለች። እሺ የታ ሳንቲሜን ሆቻር ገዛለሁ። በየቀኑ ወደ መስሪያ ቤት ለመመላለስበት የባስ የደርሶ መልስ ትኬት 30 ሳንቲም ያወጣል። 25 ኪሎ ዱቄት 6 ብር፣ የባስ ደርሶ መልስ 30 ሳንቲም። ወይኔ ዘመኑ ወይኔ ዘመኑ። ዛሬ እኮ 10 ገበያ ይዘገብጣ እኮ ልብስና ጫማ ገዝተህ ምንም መልስ የለህም። 10 ብር ይዘገብጣ ልብስና ጫማ ገዝተህ ምንም መልስ የለህም። እኔ አላውቅም ብቻ ልብስ ቤት ያደርሳል። አሁን ሲጀመር እንኳን ልብስ መግዛት ይቅርና ልብስ ቤት ያደርሳል። ለነገሩ እንደዚህ የተጨካከነን ምን ኑሮ ብቻ ገና ብዙ ነገር ጥሎን ይሄዳል። ተመልከቱልኝ ባል ሚስቱ ላይ የሚያደርገውን ነገር፣ እውነተኛ ታሪክ ነው። ባይዘወይ ጠዋት ማለት ነው ገመድ ያዘጋጅና ቤት ውስጥ ይሰቅላታል። በገመድ ሲባቡ ገመድ ያዘጋጅና ጣራ ላይ ይሰቅላል። ከዛ በኋላ እጅና እግሯን ይገጥማል። ሁለት እጇን አንድ እግሯን ይገጥምና ካንጠለጠላት በኋላ ከጠዋቱ 1 ሰዓት እስከ ቀኑ 11 ሰዓት ድረስ ሰቅሎ ያውላል። ሰቅሎ ከዋለት በኋላ መሬት ላይ ያለ ፍላጎቷ እንዳትቾክ ራሷ እንዳትከላከል በክላስተር አፏን ዙሪያዋን ያፈናትና መሬት ላይ ከጣላት በኋላ ያለ ፍላጎቷ የግብረ ስጋ ግንኙነት ያደርጋታል። አልጨርስም። ይህን ቪዲዮ ጨርሳችሁ ካያችሁ ራሳችሁን ያማችኋል። ለዛ ነው ያቋረጥኩት። ግን በተቃራኒ በኩል ደግሞ እንደዚህ አይነት ባሎችም አሉ። ይኸው 17 ዓመት እንጀራ ጋግራለሁ፣ ወጥ እሰራለሁ፣ እሷን አጥባለሁ፣ አጸዳዳለሁ፣ ልብስ አለብሳለሁ። እንግዲህ 17 ዓመት ሙሉ ሰገራ ሽንት ተቀብለሽ ጎረምሳ ልጅ እኮ አድጓል። እሷ በእሷ እድሜ ልጅ ቢሆን ጎረምሳ ሆኗል። ባለቤቴ በጣም ጥሩ ሰው ነው። ብታይ ጥሩ ሰው ነው። አጥቦ ሰውነቴን እንጀራ ጋግሮ ወጥ ሰርቶ አይሰራም አካሏ። ያንን ትምታግለሽ ልብስ ማልበስ አልወጣ አልገባ እዚሁ ተከትቼ ነው የምውለው እኮ። የኔ ኑሮ የለኝም፣ ስለ እሷ ነው የምኖረው። እኔ አቅም እያጣሁ እየሄድኩ ትንሽ እንደ መበሳጨት እያልሁባት እሷንም እያሳዘንኳት እየመጣሁ ነው። ከሱ በፊት ያድርገኝ በጣም የሚያሳዝን ነው። ብታይ በጣም ያሳዝነኝ። 17 ዓመት ሙሉ የአልጋ ቁራኛ የሆነችውን ባለቤቱን እየተንከባከባት ነው። መጥፎ አረመኔ ሰዎች እንዳሉ ሁሉ እንደነዚህ አይነት በጣም ጥሩ ሰዎችም እንዳሉ እያሰብን ፈጣሪ ይመስገን እንደነዚህ አይነት ሰዎችን በምድር ላይ ያቆየልን። ዜማ ያሬድ የድንቅ ልጆቿ ፈርጥ ሰሞኑን እንግዲህ እንደዚህ የያዟት ፎቶ ነው፣ መንገድ ላይ ቪዲዮ ነው። ከማንም በላይ ፌመስ ናት በአሁኑ ሰዓት ኢትዮጵያ ውስጥ በጣም ተወዳጅ ናለች። እና ሆነ ደስ ተሳላት፣ በጣም ደስ ትላለች ሲያያት ራሱ። በሰይፉ ሾው ታሪክ ለመጀመሪያ ጊዜ በእንግሊዝኛ ወደ ተደረገው ኢንተርቪው እንለፍ። Honestly, I mean, completely. Actually, it's an opportunity, you know. The whole thing's enjoy me, focus on my positive part, that is probably negative energy. በህይወታችሁ መቼም ፖዚቲቭ መሆን አለባችሁ። ኢንዲቪጁዋሊ እኔ ማስበው ሳይኮሎጂካሊ፣ ፖለቲካሊ፣ ኢኮኖሚካሊ ለማንኛውም ፖዚቲቭ ሁኑ በህይወታችሁ። እሱ እኔ ምክር ስቀጥል ደግሞ ብዙዎችን ያስቆጣን ነገር ነበር እዚህ ኢንተርቪው ላይ ስለ ልደቷ የሰጠችው መልስ። አንቺ ህይወት ውስጥ ገብቶ አንቺን እየጠመዘዘ እያናደደ ከብዙሃን ጋር የሚያጋጭሽ ከሆነ ያንን መንገድ ላይ ለማድረግ መጠንቀቅ ያስፈልጋል ብዬ አስባለሁ። እንደዛ ነው ማለት ነው። ልደቴን ማክበሬ ከሰው ጋር የሚያጋጨኝ ነገር ነው? አዎ። ለምን ብሎ የሚጠይቁ ሰው አለ። ለምን ታከብራለህ? ነገም ያ የነበረው ስፖንሰር ቢመጣ ነገም ደግሜ አከብረዋለሁ። ላይክ የምር በጣም አዝናለሁ ከነበራችሁ አይደል? አዎ። ይሄ እድል አይገኝም። እኔ ድሮ የአስር ዓመት በፊት ወር አምስት ዓመት በፊት ማንም ሳያቀኝ ማንም ዲኮር መጥቶ ማንም ሆቴል ነይ አክብሪ ለደረስ ማን አይለኝም። ይሄ አጋጣሚ ሲገኝ ተመስገን ቴንክ ዩ ጋድ ብሎ እንደውም ማስታወቂያውንም እያደረገ ኢንጆይም እያደረኩ ማሳለፍ እንጂ
እገሌ ደብሯል ቢጌል ደስተይን ለታው እዚህ ጉዳይ አስተያየት ሰጡ ሰዎች ለሁለት ይከፈላሉ። ግማሾቹ መብቷ ነው ለደቷን እንደፈለገችው ማክበር ትችላለች፣ ማንንም አያገባው እንደፈለገችው መሆን ትችላለች። የኢትዮጵያ ህዝብ ተናደደ አልተናደደ she doesn't have to care የሚሉ ሰዎች አሉ። Thank you God። ግማሾቹ ደግሞ ወጋ አድባጊዎች ተብሎ የሚሰደቡ ናቸው። እና ሀገራችን ባህል እንደምታቁት ጎረቤት የሆነ ሰው ከመውተ ቤት ሬዲዮ ምናምን ራሱ አይከፈትም እንኳን ለደት ሊደገስ ይቅርና ዝም ብላችሁ የደስታ ምናምን ነገር አታሳዩ ህዝቡ ሀዘን ላይ ያለ የሚሉ ሰዎች አሉ። የእናንተ አስተያየት ምንድነው? እስቲ በዚህ ኮሜንት ታደርጉልኝ ደስ ይለኛል። በዚህኛው ቀን የሰይፉ ኢንተርቪው ሌላም ክስተት ነበረው። ብዙ አመት ያልተገናኙ አባትና ልጅ አገናኝቶ ነበርና አሁን የሰይፉ ልጅ ነኝ የሚል ሌላ ልጅ መጥቷል። እስቲ የሱ ሚዲያ ተንመለስ። ትላንትና የሰይፍሻ አባቴን ፕሮግራም እያየው ነበረ። ልጅና አባትን ፈልጎ ያገናኘበት መንገድ በጣም በጣም ደስ የሚል ነው። የሚመሰገን ጉዳይ ነው። ነገር ግን ምንድነው የሚባለው የራሷ ያደረባት የሰውታ ማስላለች አይነት ነገር ነው የሆነው ነገሩና ምንድነው ሰይፍሻ አባቴ ላይ ፈለኩት አንተም የራስህ ልጅ ፈልገህ ማግኘት ግዴታ አለብህ። ምክንያቱም ያ ወላጅ አባቴ ስለሆንክ ማለት ነው። ያ ሁሌም አከብራለሁ ሁሌም ወዳለሁ ሰይፍሻ ባለበት ሰላም ሁንልኝ። ነገር ግን ያው ፈልገህ እንድታገኘኝ ጠይቀሃለሁ። በዚህ እድሜ ፈልገህ እንድታገኘኝ ስትል አታፍርም ብራዘር? ማንኛውም እስቲ ይመሳሰላሉ አይመሳሰሉም የሚለው እንደገና ቼክ እናደርጋለን። ከዚህ በፊትም ቼክ አድርገን ነበር። አሁን ልጁ ትንሽ አድጓል። ስለዚህ መላጣ ቢሆን ይሄ ልጅ ሰይፉን ይመስላል ወይስ አይመስልም የሚለው ቼክ እናደርጋለን። ይሄውላችሁ አሁን መላጣ እያረኩት ነው። እሺ ይሄው መላጣ ሲሆን እንግዲህ ይሄን ይመስላል። ከሰይፉ ጋር ይመሳሰላል ወይስ አይመሳሰልም የሚለው እናንተ ፍረዱ እስቲ። ወደ ሄለን በድሉ ጉዳይ ስናልፍ እንግዲህ ለምን እንደሆነ ባላቅም ምክንያቱ ለኔ ግልጽ ባይሆንም ሶሻል ሚዲያ ላይ ቤተሰቦቿን በአጠቃላይ ገለዋል፣ እሷንም ገለዋል፣ ባለቤቷን ከሷ ጋር አጣልተዋል ምናምን። ለምን ይሄን ሁሉ እንደሚያደርጉባት አላቅም። እኔ የሆነ ሰው ተከፍሎት የሚሰራ ነው የሚመስለው። ሲሪየስሊ ፌስቡክ ላይ ዩቲዩብ ላይ ሁሉም ቦታ ስለሷ የሚሰሩ ፌክ ኒውስ በጣም አሳዛኝ ናቸው። ደግሞ በጣም ይታያሉ። ለምን እንደሆነ አይገባኝም። እኔ እና የሆነ ሰው ተከፍሎት ነው ይሄን ሁሉ የሚሰራው እስከምል ድረስ ግራ ነው የሚገባኝ። ሄለን በድሉ ስለዚህ ነገር መስልታለች። እስቲ እንደምታዩት እንግዲህ በተለያዩ የጥበብ ስራዎች የምትታወቀው አርቲስት ሄለን በድሉ ሴት ልጆች በትላንትናው እለት ከሰዓት በኋላ ሲኤምሲ አካባቢ ከሚገኘውና ከሚማሩበት አንድነት የህዝብ ትምህርት ቤት ወጥተው ወደ ትምህርት ቤቱ የሰርቪሱ አውቶቡስ ሲገቡ ማንነታቸው ባልታወቀ መሳሪያ በታጠቁ ሰዎች ታፍኖ ወደ ሌላ መኪና ሲገቡ የሚያሳይ ቪዲዮ። ከዛ ቪዲዮን ዩቲዩብ ቻናላችን ላይ ገብታችሁ እዩ ይላል። ከዚህ ያተረፍኮ ገንዘብ ይጣፍጣል ስትበለው ይወርድልሃል ወደታች። እኔ አላቅም ብቻ። ይሄ ብቻ አይደለም በጣም ብዙ ነገር ነው የሚሰሩባት። በዛሬው ዕለት ከቀኑ 8 ሰዓት ላይ አርቲስት ሄለን በድሉ የምታሽከረክረው መኪና ተጋጭቶ ህይወቷ አልፏል። ዝርዝር መረጃው ሲደርሰን እናቀርባለን ይላል። ይሄኛው እንደውም ምንም የገቢ ምንጭ የለውም። ከዩቲዩብም አይደለም ዝም ብሎ ፌስቡክ ላይ ነው የሚፖስተው። እና ብር ካላገኘበት ይሄን ለምን ይሰራል? ያኛው አትሊስት ብር ስለሚያገኝበት ነው እንበል፣ ክፋት ጨካኝ አረመኔ ስለሆነ ነው። ይሄኛው ምንድነው ምክንያቱ? ይሄንን የሰራበት ፌስቡክ ላይ ፖስተተበት ምክንያት ምንድነው? ከዚህም በተጨማሪ ብዙ ነገሮች ናቸው። እንደገና የሄለን በድሉ ባል እሷን ተኩሶ ሌላ ታሪክ ውስጥ፣ ከዛ አሁን ሆስፒታል ገብታ ኮማ ውስጥ ነች። በተከታታይ ነው ይሄ ሁሉ የሚሰራባት እና በጣም የሚያሳዝነው እና ሄለን በድሉም ስለዚህ ጉዳይ መልስ ሰጥታለች እባካችሁ እያለች ነው። ይሄ ሁሉ በጣም ረጅም ጽሁፍ ነው። ለቤተሰቤና ለደህንነት ስል ራሴን ከሚዲያ ርቄ ያለው ብላለች። ከዛ በኋላም ግን ሊያቆሙ አልቻሉም እነዚህ ሰዎች። ግን ለቤተሰቤ በጣም ትልቅ ሸክም ሆኖብኛል፣ ቤተሰቤ በጣም የተጎዳ ነው በዚህ ምክንያት እያለች ነው። እና አላቅም ብቻ ምን ማለት እንዳለብኝ አይገባኝም። በጣም ይሄ ከልክ ያለፈ አይነት ባህሪ ነው እና ይህንን ምን ብዬ እንደምመክር ላ አላቅም፣ አይገባኝም። ፈጣሪ ልቦናውን ይስጣችሁ። ባይ ዘ ወይ ፌክ ኒውስ ሲባል አሁን እንደ ሄለን በድሉ አይነት የውሸት ፌክ ኒውስ ሆኖ መጥፎ ነው። አሁን መልካቸውን ቀይሮ መጥቷል። እንደዚህ ፌክ ኒውስ የሚሰሩ ሰዎች ማለት ነው፣ የውሸት ዜና የሚሰሩ ሰዎች መልካቸውን ቀይሮ መጥቷል። ድሮ መጥፎ መጥፎ ነገር ብቻ ነው የሚሰሩት። አሁን ምን ማድረግ ጀመሩ? መጥፎውን ሰው እየነቃባቸው ሲሄድ መጥፎ ዜና ክሊክ ማድረግ ሲያቆም ማየት ሲያቆም ምን ማድረግ ጀመሩ? ጥሩ ጥሩ አድርገው መስራት ጀመሩ። ልክ እንደዚህ ማለት ነው። በቃ ቅድም እንዳልኩት ግን በቃ እዚህ ያለው ነገር ደግሞ በጣም ደስ ይላል። ሰላም ውድ ተመልካቾቻችን፣ አርቲስት ሜላት ነብዩ በእንባ ተሞልታ የተናገረችው ንግግር እና የልጁ አባት ከአመታት በኋላ ተመልሶ መምጣቱን በማስከተል የተፈጠረ ክስተት አለ። አስደሳች ክስተት ነው። ሜላት ነብዩ ከሄኖክ ድንቁ ጋር ከተለያየች ጀምሮ እንደዚህ እያለ ይቀጥላል ማለት ነው። የድሮ ባሏ የልጁ አባት ተመልሷል ነው የሚለው። ይህንን ሲያይ እንግዲህ የእኛ ህዝብ የዋህ ነው፣ ሮጦ ገብቶ ማየቱ አይቀርም። ግን አንድ ነገር ልንገራችሁ፣ ውሸት እስከሆነ ድረስ መጥፎም ይሁን ጥሩ ውሸት ውሸት ነው። እስኪ ደግሞ ስለ ቃል ኪዳንና ስለ ታሪኩ ባባ የሰሩትን እኒ አሁን ደስ ይላል
የተዋናይት ቃል ኪዳን ጥበቡን እና የአርቲስት ታሪኩ ብርሃኑ ባባን መለያየት ሲሰሙ ለማመን ከብዷቸው ነበር። እንደውም ብዙ አድናቂዎቻቸው ይህንን ዜና ከሰሙ በኋላ በተለያዩ የሶሻል ሚዲያ አማራጮች ላይ በመግባት አያረጉትም በፍጥነት መታረቅና አንድ ላይ ሆነው ልጃቸውን ማሳደግ አለባቸው ሲሉም ተደምጠዋል። እሺ ሲሉ ተደምጠው ነበር። ከዛ ምን ተፈጠረ? ብዙዎቹም የኔን ያልተረጋጋ ህይወት እየተመለከቱ ለማስታረቅ የተቻላቸውን ሁሉ አድርገውልኛል። ለኔ ከራሴ በላይ የተጨነቁትን ሰዎች በፈጣሪ ስም ላመሰግናችሁ ወዳለሁ። በእናንተ እርዳታና በፈጣሪ ፍቃድ የሙቀው ትዳሬ ተመልሷል። እሺ በጣም ደስ ይላል እውነት ቢሆን። እና እንደነዚህ አይነት ቻናሎች በውሸት ነበር የሚሰሩት፣ አሁን መልካቸውን ቀይረው እውነት የሚመስል ጥሩ የሚመስል ነገር ይዘው ግን በጣም ውሸት የሆነ ነገር ይዘው መምጣት ጀምሯልና ያው ተጠንቀቁ ለማለት ነው። ለማንኛውም የዛሬ ቪዲዮ ይህን ይመስል ነበር። ሌላ ጊዜ በተሻለ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ላችሁ። ባይ ባይ።